بس هذا. السلام عليكم، كمش ليل قبا قبا بلو بلك لو أن الدرارب أمان ولا تحال وي برتجي ولا تحال دق ولا تحال قبا قبا بلو فرقوكي ما أنه بجمّر اللي كاربو مجاوك نمّكام عبد تمام عبد تمام كبرى كبرى ورا كبرى مين كام مين كامي بكاين نجيب كاين شاد ይሄ ይህን ጎበዝ አያችሁት? ሰላም ሰላም ይላችኋል። ዴቭ ይባላል፣ ዲቮ ይባላል። ዲቮ ወያ፣ ዲቮ ወያ፣ እንዴት ነህ? ደህና ነህ? ያ ሰላም ነህ ወይ? ሰላም ነህ? እንዴት ናችሁ? እያለ ነው ዲቮ። እንዴት ናችሁ? ይኸው ነው ገንቦስከ ነው። ሰላም ነው? አማን ነው ወይ? እያለ ነው ዲቮ። ሰላም ነው። ሰላም ፎዚ ነኝ። ሰላም ነው። ሰላም የሰላም ሰላም በላይ ከገባ ገባ በሉ። ዛሬ ከሚስ ነው የዱዓ ቀን ነው። ከሚስቴ ገዛሁላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያን ሰይድ ወራህመቱላሂ ወበረካቱሁ። ዲና እናንተ ነገር ሆኖ ቢደሙ እና ከሰላም ነገባው እና ቆብያኩ ዛሬ ከሚስ ነው። ጫሽን ገዝቼ ያረቢ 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 ያ ረቢ አብጀው አስቤ ማልፈጀው ያ ረቢ አብጀም አብጀው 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 አንተ በምን ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ብያለው ፋፊ አደራረግ አብጀው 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 አስቤ ማልፈጀው አብጀው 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 አስቤ ማልፈጀው ይሄ መሰፋት ነው። ይመስላል ታዩ እንመሳሰላለን። ሙክቴ አሸንጉሊቴን አታኖርም እንዴ? ዛድ ኢብራሂም እሺ፣ መርሃባ። ያው ዛሬ ሳዲ ብቻዬን ጥለሽ ጠፋሽ፣ በናፍቆትሽ ሞትኩኝ እያለ ነው። ይኸው አሳየ ብሎ ነው፣ ሳዲን አሳየ ብሎ ነው። ሳዲን አሳየኝ አለ። ምን ላድርገው ታዲያ? እኔ ሳዲን አሳየኝ አለ። ይኸው አያሳዝንም? እስኪ ተንከራተ የኔ ከርታታ። እባክህ እባክህ ተባክህ ጌታዬ፣ እባክህ ያረቢ፣ የባንኩን በራፍ የማያልቀውን ባንክ በራፍ ክፈትልኝ። ለዛ ነው አሚን በሉ ወይ፣ የችግርን በራፍ ዝጋልን፣ የሀብትን የባንክን በራፍ ክፈትልን፣ የአፍያን የጤናን ያረቢ አላህ። ይሄ ኮሮና ቫይረስ የሚሉት ደግሞ አላህ ያዝ፣ አላህ እዛው ያዝልን። ከምሬ ነው አሚን በሉ። አትሳቁ
ውልታ ሀገሯ የወጡትን ዜጎቿን በቻይናም በሌትም ሀገር እንዳይገቡ የገቡም አይወጣም። አሁን በረራ የለም፣ ዘግታለች። በጣም አስፈርቷል። ባህሬን ወደ ስንት ሰው ደረሳሉ የሞተ እንደምታውቅ ወደ 18 ነው ምናምን ደረሳሉ። እና በጣም አስፈርቷል። አሁን 40 ሀገራት እንደ አላህ ይጠብቅልን ሀገራችንን፣ አለምን አላህ ይጠብቃ። እስኪንዶ አላህ ይጠብቅልን፣ እኛ ምስኪኖች ነን። እና እንደ አላህ እዛው እንደተፈጠረ የዛ ጥፋት ኮረና ቫይረስ የሚባል በረህመት አይነ አንተ አረህመ ራሂሚን ያ ረህመ ራሂሚን በረህመት አይነ ክየን፣ እኛ ምስኪኖች ነን። አንችንልህም በምንም አንከላከል። አንተውነ ከለላችን፣ አንተውነ መድኃኒታችን። አልሕዬ አንተው በረህመት አይነ ክየን አይወዛ አያችሁት? ይሄ ጎበዝ በአንድ አይኑ እያየ ነው። ሰዓዳ እያየሽ ነው። ሰዓዳ በአንድ አይኑ እያየሽ አየሽው። ለምን ጠፋሽ እያለሽ አኩርፉ አለ ከኋላ አኩርፉ። ወየ ሰላም ዛክያ ሀበሻዊ ሰላም፣ ለዚህ ቤት ላይ ሰላም ሰላም ሰላም። እየቀምኩ አይደለም ወንድሜ፣ ምን ችግር አለው? መጣም ያልቃመ የቃመ ተጠቀመ ያልቃመ ተለቀመ ብሏል። ማሚ ማሚ ፕሬዚዳንት ቱልሌ ምረጥ ቱልሌ ምረጥ። የቃመ ተጠቀመ ያልቃመ ተለቀመ። ጣም ላይክ እያደረጋችሁ ግቡ። ዙኛ እያለ ነው። ዲቦ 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 አያ ዲቦ አያ ዲቦ ናፍቋችኋል ይዋ ክሩፏል ከኋላ ሚላችሁን ሰላም እያላችሁ ነው። አያችሁት? ዲቦ ዲቦ ብሏልን። ወንድ አልፈልግም ሴት ነው የሚያቀኝ እያለ ነው ሳዲ። ሰላም ሰላም። ያ ኩብራን ደግሞ አንቺ አይጥ እያለች ነው። አንቺ አይጥ ነገርም የላት የዱንያ መድረሰት የጀመራት እንጂ የለም የጨረሳት። ጂ መጨበሬ እንዴት ነክ አለው። አልሐምዱሊላ አልሐምዱሊላ እያለኝ ነው። ማርያም ሀይ እያለኝ ነው። ሀይ አህለን አህለን አህለን። ሳዲ ሞባይል ሰላም ልኝ ረዛቅ ሰላም በላይቅ እያለች ነው። ፎዚ ኑ እንዛመድ እያለች ተዛመዱ በቅንነት ኤስ ነኝ ብላ ገብታለች። አብነት በኤስ ነኝ ዱዓ የር ዱዓ ቀኑ ዛሬ ከሚስ ነው። ዱዓ እንደራረግ አፋት እንቅፋቱን አላህ ያዝልን። ኮሮና ቫይረስን አላህ ያዝልን። ኮሮና ቫይረስን እዛው አላህ ያዝልን። በጣም አስፈርቷል በዓለም ደረጃ በጣም በጣም። አብዛኞቻችን ደግሞ በመዳን ቤትን ሰራን። አረቦች የተለያየ ዓለም ሀገር ነው እየሄዱ የሚመጡት። ይዞ ይመጣሉ፣ እኛም ጋር ይደርሳል። አላህ እዞ ያዝልን። ከዛ ሀብታም ከቻይና ይዞ ይመጣና እኛ ድሆች ላይ ሳለዊ ትንፋሽ አንዴ በ15 ቀን ውስጥ እኛ እንችልልህም እኛ እንችልልህም እኛ እንችልልህም። አንተ ያዝልን። አዎ ኤስ ነኝ። ያሰብሽውን የሙራድሽን አላህ ያሳካልሽ። ይኸው ያሰብሽውን የሙራድሽን ባልም ከሆነ ዲንም ዱንያም ከሆነ አፍያም ወርድ ያሰብሽውን የሙራድሽን ጀባ ብዬሻለሁ። አሚን በይ። ተዛመዱ ያልተዘመዳችሁ ሴና ሎቭ አረቡ እንዛመድ እያላችሁ ተዛመዱ ተዛመዱ ተዛመቀን። አንድየው ይጠብቀን። እውነቴን ነው ወላሂ፣ አንድየው ይጠብቀን። እሱ በረህመቱ አይሙየን። እኛ አንችልም፣ እሱ በረህመቱ አይሙየን። ረህመቱ ከየንየን ታው ድቃት እንደ ትንቦ ተፈልፍሎ ነው የሚወጣ። ይኸው ይኸው እንደ ትንቦ እንደ ትንቦ
Abidjan, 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 c'est bien Abidjan, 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 c'est bien Abidjan. Si on zare doua kan no kamis, no kamis da ito no gaba gaba balu. Si na fuzi na toiban na jemilan tawa cho gaba gaba balu. Si amin na bal doua sabantu. Si mandin no. Yaschen na kachun na gar. Asaba chun wada ni antu. Ani adamu doua larg. Nata damu doua arag la chua lo. Doua na dar arag. Asi ya. Una zen no. ሰው እንደዙ በሸክስያ ይደመጥም እና ዱአ ዱአ ንደራ አላህ ያብጅልን ሁሉንም እኛስ ያልጨነቀን ኩርሪ ኩርሪያ የሚሉት ነው ሙፍቲ እኛስ የጨነቀን ኩርሪያ የሚሉት ነው ብጀው አብጀው እኔ የሚጨነቀኝ አሁን አብጀው የኔ ቆንጆ የኛ ሽንጉል አተግዛይዞ አንገት ግን አትድፋ አንድ ቀን ቀናን ይሆናል የኔ አንተ ሸንጉልጌት አብሽር እኛ አቅማችን አይችልም ወዳችን ንጹህ ነው እዛ ተዛመዱ ያልተዛመዳችሁ ደግሞ እሺ ጉዶች ተዛመዱ እንገራችኋለሁ እስቲ ይሁን ሙክታር ዱአ ለኔም አረዝቅ የሚለው ልጅ እንዲሰጠኝ ለኔም አብሽሪ ልጅ ረዝቅ ሁሉን ይሄንን ደርድሮ ባመባመሱ አላህ ይወፍቅሽ አሚን በይ ለአገር ለወገን ለጎረቤትሽ አይዞሽ ዱአህን አላህ መቅቡል ያድርግልህ አሚን አው ዱአችን ካንጀት የነቁም ነበር ካንጀት እንደው የመጨረሻ ልጅ መሰል ቅብጥ ነገር ነው የወላ የመጨረሻ ልጅ ነኝ የሽማግሌ የመጨረሻ የመጥሞ የመማጠጫ ልጅ ነኝ ልጅትና የሽማግሌ ልጅ ሁሉንም እነሱ የቀመሱት አባቴም አባቴ ስር ናት ይስ በቃ እሱ ትስ ያ የመጨረሻ ወዳጃ ሲሄዱ አሞኛል ያልከው ልጅ አላህ ያሽርህ ወንድም አብሽር አዎ አለ ያመመውንም አላህ ያሽረው አላህ ያሽረው አፍያውን አላህ ይስጠው በሰው ሀገር ለወላሂ እንደው በሰው ሀገር ትልቁ ነገር አፍያችንን አላህ ይስጠው አፍያችንን አላህ ይስጥ ለሁላችንም ጤናችንን አላህ ይስጥ አዳራችን በጉልበታችን ነው ለሁላችንም ከባር ነው በሰው ሀገር እና እንደዛ ነው ያን ያያ ምን ያቶ ገነ ሲት ነኝ አባይ በናና ሲተውን ሸናለህ አብጂ ሳዲ ሁላችሁንም ደምሪኝ ብን ሰው ባቅሙ ነው ጫት ባይኖር ግሮ ግሮ ባይኖር እንደዙ ቁጭ ብለን ዱአ ማድረግ ነው ዛሬ ከሚሰለል አይተኛ እኛ ቤተሰቦቻችን ከሚሰለል አያስተኙ ዱአ ስናደርግ ነው ለላዚም ዱአ ነው ዱአ ቀን ነው አብሱ በወሎ ምድር በወሎ በኩል አሁን ወሎዬ በሙሉ ወሎ እንዴት ትተኛላችሁ? አላችሁ ረስታችሁ ከምሽ ከምሽ አይተኛም። የዱአ ቀን ነው። እና በቅንነት ደግሞ በዛውም ተደማመሩ የተናበባችሁ የተናበባችሁ አብጀው ወግታ ኦኬ አ
አማረች እንደገና ደምሪኝ ውዴ አስፓም ነሽ ወደ ሶስት ወደ ሁለት ተጨራሹን ተፉና ቁጫሉ እየን እየየ አረ ተውን እየ አሁን የመጨረሻ ነህ ብዬ ነው ሀቢቢ። ቀበጣች ጀባ ለተጀባች ሚስት እኮ ገዝቼላለሁ። ገና ደስታው ቴው የመደመር የደውል ምልክት ብቻ በመጫን ኮሜንት አልፈልግም። ኦኬ ሙሉጌታ ምርጥ አብጅር ጣላት። እሺ ሙሉጌታ እንደመር እያሉ ተዳመሩ ተዳመሩ። ሙሉጌታ ና እንጂ አታረግም ወይ ዛሬ? ከሚል ነው ዝም ብላተኛ ጀዋ ብጃ ብጃ ማስብ ማልፈጃ ባክ ተባንክ ሄደ ከማያልቀው የአንተ ባንክ አያልቅም። ከማያልቀው ብንበላው ብንጠጣው ብንሰድቀው መውል ብናወጣው በሸነና ብንልበት ምሁር አርገን እኛ ኢትዮጵያዎችን በሙሉ ምሁር አርገን ሁሉንም ከሳን ከእጅ ከራሳችን አዲስ ልጅ ሚስት ብጭቅላ ገባ ተብዬ እንደዚህ አይነት ስታይል ይወዳሉ ቢላ ጸጉሬን እንደዚህ አስቆረጠች። እሷ ነው እንጂ የተበሎ ደረሳ እኔ ራሱ ነኝ። ለእሷ ሲል ነው እሷ ስለወደደችው እንደዚ አር የዘመኑ ላይ ትገርማላችሁ። እንደዚህ እንትን አይልም ካሜራ አረበች አብራን መስተንያት አይፈል አይም ዛጋንድ አረን እናርገ የራሴ ነው ተወን አንዴ ስምንት ሰው ነው ብቻ ያለው ወላሂ ከራጎ ወላሂ ወላሂ እንዴ ምን አዘኝ ቢብያ ቃለው እንዳውም ሁሉንም እያስተባበርኩልህ ነው ወላሂ። በሮቃን በስልክ ሲመጡ እያስተባበርኩልህ ነው ሁሉንም። ይወላ ከላስ አሁን ስልክ ተቀበላችሁና ስልክ ስታችሁ ሰብ ያላችሁ ደውሉልኝ ብላችሁ ግሬሎ እባክህ አላህዬ፣ እባክህ አላህዬ እባክህ ከባንክህ ጌታ ከተባንክህ ደረሴ ለምጣ እንዴ ቅርብ ነኝ በወስፍልኝ ክክ ሾርጣ ይዘኝ ደሞ ክኪ አይዞሽ እኛ ገባ በማቅበል
ቡና ታፈላለች ምንሽሮ? አብጆ እባክህ ተባንክ፣ እባክህ ተባንክ ጌታ ሳዳ አንተ ሷሊህ ዋለ አትቄሮ ሆነሃል። ሙክታሬ ንገሪ ትልቅ ሰው ላከብር ብሏል። የዘበኑ ልጅ መረር ካላላ ዱ ምን ያደረገ እንደውዝ ጋም ቅመ ምን ነው እንደዙ ነው ተቀመጠ አለይ ወለሽ ያለሁ እስኪ ገባ ገባ በሉ። አብጆ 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 ጌታዬ ነባከ ደባንከ ያረቢ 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 አድርግ ባባ ግን ምንድነው የምታኝከው? ጫት ነው ጫት ነው። አብጆ አብጆ ውስጥም አለፈችው በልማ አብጆ አብጆ አስቤም አልፈጀው ማተፈ ታስቦ መቼ ያነጣ እሱ ያብጅል እሱ ያብጅ ነው። ጀሚላ የማሚ ሰላም እያለች ነው። ላይ ቀርቡ ሰው ያለየ ሀብታም አድርገኝ ድህነትም ወደ ስተስበኛል ሀብታም አድርገኝ ድህ አይወዱም፣ ድሀ ማየት አይወዱም፣ ድሀ በመነጽር ነው እያሉ ነው። ወደ ቡልቀው ጨርሶ አንድ ሰው ነው የቀረው። ድሀ በመነጽር ነው እያሉ ግን ደረሳ ወዱ ሽማግሌያ ወዱ ዶአለ ወዱ እኮ እንደው በጣም ነገሩ ሰው ብቻ አዲስ ምገቡ ላይክ እያደረጋችሁ ምነው በከሚሱ ቀን ሁላችሁም ተኛችሁ ወይ? በከሚስ ቀን ይተኛል እንዲ ዱአ ይደረጋል። ሎዛ ወዱ ማርላ አባባ ሎዝ ምን ይሰራላችኋል? ዱአ አድርግልኝ ምክታር ሙሉ ጌ ዱአ አድርግልህ ዘኛ እጋብን እዛ ምን ታረጋለናቱ
አብዱ ማንተም ዶሎ ዱአ አላርግላችሁ ቶሎ ዱአ ካመራችሁ አሸንጉሊት አትላኩ ጥሩ አይደለም ያ ሚናት አህመድንም ጥራት ሙሉጌታ አንተምና ቶሎ ዱአ አላርግላችሁ አብዱንም ጥጂንም ፈንድሻ ይበቃማል እንዴ? ደግሞ አንተ እሺ፣ መርሃባ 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 ቶሎ ዱአ አድርግላችሁ ሙሉ ጌታ አሚናት ነይ ሀሊብ ሻይ አፍዚ በላትዬ ወሬሽን አትከኪ ወሬ አይጠቅምም በላትዬ ነየ ነየ አሀ አንተም ና ቶሎ አብዱም ና ቶሎ እና ዱአ አድርግላቸው። እሺ አብጀው ግጥ ስቤ ማልፈጀው እዚቱ በሚዛመድ አይጠፋም እየን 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 ያው አብጃው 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 አይኒ ሪያኒ ሰላም እያለች ነው። በላይክ በላይክ ሰላም እንዳይካርግን ገንገን እኛ አብጀው አብጀው አስቢ አብጀው አብጀው አንተውን አንዱን ፈንዲሻ ነው የሚሉትን ጠላሳያችሁ። ግሮን አንተው ጫቱን አንተው ግሮን አንተው እንገዙ አንጣው ሁሉንም አንጣው ማለት ነው። ፈንዲሻ አይደለም ይሄ ፈንዲሻ ነው። ያው ከሚስ ነው ከሚስ ነው ከሚሲ ከሚሲ ዳቦ ከሚስ አራ ከሚስ ከሚስ ወይ አመጥላታችሁ ዜሮ ወላሂ አንድም ሰው ጨር ሰው ወጡ ላይካ አጀብ አጀብ ላይክ አድርጉና ግቡ። ምንና ሲጠፋ ግሮ ይቃማል። ካሮት አለ ምን አለ ምን ችግር አለ? ጫት ዝቅሙ ማን ሰው ያብዳል? የዚህ ሀገር ጫት ሰው ያሳብዳል። ውሎ አድሮ ስለሚመጣ ግሮ ቆሞ እንቅልፍ ሁኔተኛ እንጂ ሰው በገዛ እጁ በገዛ ብሩ ማን ያካል ጫት አብጀው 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 አስቤ መፈጀው አብጀው አብጀው አስቤ መፈጀው ይሰልመክ ፈደሉ ያክ ገባ ገባ በሉ። ቀሚስ እንደሌለ ነው። ቀሚስ አይተኛም። ቀሚስ ቀን እንቅልፍ የለም። የወድ ቀልበል ስጠራ የወን በለቡ መከራ ምን ይሻል ይሆን? አርወት ጥሩ ነው አይን ያጠራል። እዛ ልክ ነሽ ልክ ነሽ። ማዕና የገባት አያችሁ ካሮት ጥሩ ነው አይን ያጠራል አለች። ማነው ገባታል? ማለኝ ዱአ አርጉልኝ ደረሴ ዱአ አርጉልኝ ይባላል።
ዱዓችሁ ንፈስ አርጋችሁ ለም ግን የትልቅ ሰው ቀልብ አትግቡ። አክብሩ፣ ባህላችን ነው። አክብሩ። የእኛ ሀገር እንደዚህ ይዝና ጫፍን እንደዚህ ይዞ አሁን ይሄን የእኛ ሀገር ቢሆን ቤቶች ከሚስ ከሚስ ማለት ነው። እንደዚህ ጫፍን እንደዚህ ይዞ ቤቶች ከዛ ጀባ አጀባ አማናማን ጀባ አቦ የንዷ ሀገር በጅሮ ዲያ ያረቢ ላይክ አርጉ እስኪ ከባገባ በሉ ባከተ ባንክ አብጀው ማልፈጀ አብጀው አስቤ ማልፈጀ አመናው በሳቀባሽ ላይክ አርግና ግቢ ገነት አበበ ላይክ አርገሽ ግቢ ላይክ አረግሽም እኔ ግን ካሮትና አናናስ ብቅም አልመረቅልም አለች አይኒ። እኛ እኮ ካሮትና አናናስ አይደለም የሚያመረቅን አለ ከጫት የጫት አናስ ጫት የሚባል አለ። እኔ ቶሎ ላቅምሽ ብቡ ነው የሚያደርገው አድርጊያለሁ አለዛ ትገረፍ ያለሽ ትግስት የወንድ ቅልብልብ ሳይሆን የሚያስጠላው ሴት ነው። ሳ ንገሪ ሳሊም ወ የሴት ቅልብልብ ነው የሚያስጠላ የወንድ ቅልብልብ አለ። እስቲ ንገሪኝ ምንድን ነው? እስቲ ንገረኝ። የጫታና ሽጊሮ ይባላል። እንጠላ ሳያት አይመልችናት ይቺ ታመረቅናለ ብታይ የጫታናሽ ናት። የጫታናሽ አዩኒ ራይኒ አመነ ዋማኒ አማኒ የት ነው የሚገኘው? አንቺ የት ነው ያለሽው? እኔ ጋ ይገኛል። በድንች ነው ይመስለው አስራ አስር ብር ነው የን የሳውዲ የት ነሽ? የሳውዲ ሁሉም ቦታ ይገኛል። ሳውዲ ሁሉም ቦታ ይገኛል። እየየ ደግሞ ክልክል አይደለም። እየን ቦታ ቦታ አለው። ሳውዲ የት ነሽ? ደህና ደሩ መርቀኝ ሁላ እሺ አማን ደሪ የነገ ሰው ይበለን። አማን ደሪ እንቅልፍሽ ተመታ በከሚስ ቀን ግን በጊዜ አይተኛም። ነገ ጁምዓ ዕረፍት ስለሆነ ረዘም አድርጎ ነው የሚወራው። ዱዓ ይደረጋ እስከ ለሊቱ እስከ ፈጅር ድረስ ዱዓ ይደረጋ። ሀገራችን ማቀው እስከ ፈጅር ድረስ ይሁን እንቅማለን። ዱዓ አባቶቻችን ለአሚን ብሎ ማለት ነው። ዱዓ ሲያደርጉልን ያረቢ ልጄ ተጭቀውልክ ወፎቁ ጥልቅ ተጭቀውልክ ወፎቁ ጥልቅ እያሉ አደረጉልና አመቲና አመቲ አርጎ
ሳይገባንን አላህ ታጭቃ ወልቀ አረገ ፎቁ ተልቀ አረገ ግን ፎቁ አስገባን ያረብ ፎቅ ራሳችን አለ ያረብ ፎቅ መወልወል ማጽዳት ሚስተር ያለ ያ ዱአ አስተካክሉ ሀገራችን ሽማግሌ ሀገራችን ዱበርቲ ዱአ አስተካክሉ መካ መዲና አስገባቸው መካ መዲና እንግዲህ ምርቃን ነው እነሱ በየዋህ ልባቸው በየዋህ ወዳቸው ያው ዱአ አስተካክለን አላህን ዱአ ማረክ በአረበኛ ስሙ ምንድን ነው ጅዳ ነኝ በአረበኛም በአማርኛም ጊሮ ነው ያው ጊሮ ጊሮ ነው የሚባለው ጊሮ ታሪካቸው አለ በጣም ያው ይማረራል በመጀመሪያ ከማሽው ካላቦይ በጣም ነው የሚማረረው ግን ያመረቅናል እኔ ለራሱ ዱዓ ሳረግላችሁ ከተሳሳኩ መልሱኝ እሺ እናንተ ማሚን ስትሉ እያዳመጣችሁ በስነ ስርዓት አንድ ሰዓት ሊሆነኝ ነው። ሰው የሚባል የለም፣ ላይክ የሚባል የለም፣ ከሚሱም ከሚስ አልመሰለም። በቃ እንደዚሁ ልብስ አልገባ ቅሜ በሆን ይሻላል። ያጀማ ገባገባ በሉ። ወዶ ደሴ ፍቅር ደምሩኝ እያለ ነው ደምሩት። የጠየኩህን መልስ ወጥቼ ነበር ሸበካ ዘግቶብኝ መዲና ሳይ ምኑ አልገባኝም። ጥያቄው አልገባኝም። ጀነት ዩቱብ ጀነት ዩቱብ ሰይድን ዘም አብጀው ስቤ ማልፈጀው አብጃ ዋስቤ ማልፈጃው አሊቡ ናፍሊ ይዋ ገነት ሰ ገነት ይሁ ካለ ካለ ይሁ ኢብራሂም ስት ነው ይሽ ምሽኪያ ከፈለች አዲ ወላይ አብጀው ምነው ወጣችሁ? ጨርሳችሁ ወጣችሁ? ነው በቀሚሱ ላይ ምንድን ነው? ቀሚስ ላይል ነው፣ ቀሚስ ላይል ነው እያለ ለጥል ቀሚስ ነው። ገባ ገባ በሉ። ሰው ከሌለ ምርቃና ይጠፋል። አይ ወላ ሲገባ ገባ በሉ። ዱአን ደረግ ገባ ገባ በሉ እንጂ ገባ ገባ አትሉም ዴ? ዋይ ዋይ ስቦ ቃርክና እሺ። እኔማ ባልታይ ይሻላል፣ እንደዚህ ድምጤ ይሻላል። እሺ ገባ ገባ በሉ እያላችሁ ነው። ይኸው ገባ ገባ በሉ
ጠፋችሁ ውዶቼ፣ ወርቆቼ፣ ማሮቼ ገባ በሉ እያለ ገባ ገባ በሉ ላይክ ለአይክ አድርጉ እያላችሁ ናያችሁ። ላይክ ለአይክ ላይክ ለአይክ ጠፋችሁ ሳ እያለ ነው። አረ ጠፋችሁ እያለ ነው። ዲቦ ጠፋችሁ እያለ ነው። ዲቦ ጠፋችሁ ሳ ያልተዛመዳችሁ ተዛመዱ። ፌሪ ህይወት ፍሪ ህይወት ሰይድ ሞባይል እንዛመድ እያለች ነው። ተዛመዱ ተዛመዱ። ከማይ አርኪና እንደገና ገባ ገባ በሉ እያላ ጆሌ ዶሮሞ ሴና ሴና ሲንጆራ ኩኖ አሸንጉሊቲን ከኛ ኩኖ አፋን ኦሮሞ ዱቢሱ ሲኔቱ ብሱ ጅራ ወሪ ሰንበቴ ጣጠኒ ሴና ሴና ወሪ ጨፋ ሮቢቲ ሴና ወሪ አርጡማ ፉርሲ ሴና ወሪ በከጃ ሴና ሴና ወሪ ደሴ ወሪ ኮምበልቻ ሴና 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 ወሪ ገርባ ፊ ደጋምባቲ ቱኑ ሴና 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 ሲኒንጀውራ ሴና ሴና ወሪ ሰንበቴ ባልጪ ሴና ሴና መዲና ንዛመድ እያለችሽ ነው። ፍሪ ህይወት ወሪ ወሪ ባልጪ ታተኒ ሴና ዱዓ አድርጉ። ቀሎ ከሚሴ ከሚሴ ቀሎ ከሚሴ ከሚሴ ሀርቡ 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 ሼና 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 ከሚሴ ከሚሴ ሼና ጨፋ ጨፋ ሼና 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 ከራቆሪ ከራቆሪ ሼና ባቤ ባቤ ገባ ገባ በሉ። አጣዬ አጣዬ ሰንበቴ ሰንበቴ ገባ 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 በሉ ገባ ገባ በሉ። አይ ላይክ አርጊ ሱሱ በሞላው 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 ገባ ገባ በሉ። ወደ ሸዋረ ቤት የምትሄዱ ሸዋረ ቤት ሸዋረ ቤት ባልጪ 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 ጀውሃ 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 ገባባ ገባ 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 በሉ። ጀውሃ ጀውሃ ገባ ገባ በሉ ገባ ገባ በሉ እያላችሁ ነው። ገባ ገባ ረዳቱ ገባ ገባ እያላችሁ በሞላው በሞላው በፍጥነት በሞላው በሞላው አላረግ በጣም አመሰግናለሁ። ደህና ድር በሉልኝ። ወዳችኋለሁ ልጆቼ። ይዘጋው ይዘጋው።